አብዛኛው የከተማ ነዋሪ ከመሰረተ ልማት ዝርጋታና ቤቶች መስፋፋት ጋር ተያይዞ በአቅራቢያው የምግብ ፍጆታውን የሚሸፍንበት በቂ መሬት ወይም ቦታ ስለማያገኝ በአብላጫው የዕለት የሚለውን ፍላጎቱን ከሀገሪቱ ገጠራማ አካባቢ በሚመጡ የግብርና ውጤቶች በመግዛት ይሞላል እንጂ አምርቶ ሲጠቀም አይስተዋልም። ይህም ህብረተሰቡ በአምራቾችና በንግድ ስርዓቱ ተዋናዮች በሚወጡ ዋጋዎች መገበያየት እንዲገደድ ከማድረጉ ባሻገርም ተገማሽ ባልሆነውና ባልተረጋጋው የግብርና ምርቶች ዋጋ በቀላሉ ተጎጂ ሲሆንም ይታያል። ታዲያ መንግስትም ይህንን ችግር ለመከላከል የከተማ ግብርና ስራን በንቅናቄ ደረጃ በከተሞች በማስፋት ህብረተሰቡ በቀላሉ በጓሯቸው ሊበቅሉ የሚችሉ አትክልቶችንና ፍራፍሬዎችን በማምረት ፍላጎቱን እንዲሸፍን ትኩረት ሰጥቶ እየሰራ ይገኛል። እኛም በዛሬው መሰናዷችን መልከ ብዙ ሐዋሳ በተለይም በከተማ ግብርና ዘርፍ እያካሄደች ያለው ተግባር እንዲሁም እንቅስቃሴ እንመለከታለን። ሐዋሳ ሁለት አይነት ገጽታ ነው ያለው። አንደኛው ገጠራማ የሆነ 12 ቀበሌ አለ። ከ12ቱ 3ቱ ቀበሌ ኦልሬዲ ወደ ከተማ ገብቷል። አሁን 9 ቀበሌ ገጠራማ አለ። 23 ቀበሌ ደግሞ ከተማማ ነው፣ ማለት ዩኒቨርሲቲ ውስጥ ያለ ነው። በዚህ ውስጥ ከዚህ በፊትም የነበረው ሐዋሳ በግብርና የታወቀ ስለሆነ ቀድሞም ሲያያዝ የመጣ የግብርና ተግባሮች አሉ። ስለዚህ በእንስሳት እርባታም በጓሮ አትክልትም እንዲሁም በሌሎች ግብርና ተግባሮች ሞዴል የሚሆኑና ለሌሎች ተሞክሮ መሆን የሚችሉ በከተማችን ውስጥ አሉ ካሉ ነገሮች አሁን ከቅርብ ጊዜ ወዲህ የጀመርነው በእቃ ላይ አትክልት ማምረት፣ ይህን ተግባር በስፋት በከተማችን ውስጥ መስራት ጀምረናል። ይህንን በጊዜ እየገደብን ነው የምንሰራው። አሁን ያለፈው ጊዜ በዝናብ አጠር ጊዜ ስለነበረ ከመስኖ ጋር ያይዘን በ20ው በከተማ ቀበሌዎች ውስጥ በእቃ ላይ በሶስት ወር ውስጥ ወደ 180 ሺህ እቃ ላይ ነው ያመረት ነው። እንዲሁም ባለው ትንንሽ ቁርጥራጭ መሬቶችን በመሬት ላይ ያመረተውን ስናይ ደግሞ 14 ሄክታር በግለሰቦች ይዞታ ላይ በትምህርት ተቋማት፣ በጤና ተቋማት፣ በኢንዱስትሪ ኢንቨስትመንት ወስዶ አሁን ሳያለሙ ያሉበትን ቦታ እየተጠቀሙ በአፈር ላይ ወይም በመሬት ላይ 14 ሄክታር አልምተናል። ወትሮም ቢሆን ተፈጥሮ ያደላላት የምትመስለው አረንጓዴዋ ሐዋሳ ለእጽዋት እድገት ያላትን ምቹነት እንደ መልካም አጋጣሚ በመጠቀም ለምግብነት የሚውሉ የተለያዩ የፍራፍሬ ዛፎችን በማዘጋጀት በንቅናቄ ደረጃ እንዲተከሉ ሌላው በትኩረት የተሰራና ውጤት የተገኘበት ዘርፍ ነው። ብኖርበት አካባቢ በየትኛውም አካባቢ የግብርና ስራዎችን በተገኙ ቦታዎች ሁሉ አለማ ነበር። እዚህ ቤት መኖር ከጀመሩ በኋላ በነበሩ ክፍት ቦታዎች በመጀመሪያ በዶሮ እርባታ ጀምሬ በዶሮ እርባታ ባለኝ ክፍት ቦታ ለቤት ኮንሰምፕሽን በሚሆንና የራሳቸውን ቀለባቸውን ችለው በኖር በሚችሉበት ሁኔታ ዶሮዎችን አራባ ነበር። እነዚያን ዶሮዎች ሳራባም የጓሮ አትክልቶችን አብሬ በተቀናጀ ሁኔታ ነው። እንዲያውም ቀደም ሲል ትልልቅ ተክሎችን ነበር፣ ፓፓያ፣ ማንጎ የመሳሰሉትና ግሽጣ የመሳሰሉት ትልልቅ ዛፎች ነበሩ። እነዚያ በውስን ዛፎች በመሆናቸው እና ደግሞ ቤቴም እያስፋፋው ሲሄድ ቦታዎቹ እየጠበቡ ሄዱ። ትልልቆችን ዛፍ በማስወገድ እነዚህ የጓሮ አትክልቶች አንደኛ ሰላጣ በአጭር ጊዜ የሚደርስ ነው። ሰላጣ መግዛት አያስፈልግም። በትንሽ ቦታ የፀሐይ ክፍተት ባለ ቦታ ላይ ማብቀል የምትችለው ነው። እንዳያችሁት ከኋላ በኩል በተበላሸ ጉራንዳዮ ላይ የውሃ ሃይላንዱን ባለ 2 ሊትሩን በመቁረጥ እነሱን በመደርደር በእያንዳንዱ ላይ አንድና ሁለት ሰላጣ እየተከልክ ማሳደግ ትችላለህ። በሁለት ወር ተኩል ሳይክሉን እየጠበቅ በሚደርስበት ጊዜ ደግሞ ሌሎችን ችግኝ እያፈላህ እየተካ የምትጠቅመው ነው። እሱ እንጠቀማለን። አንድ የንብ መንጋ በባህላዊ ቀፎ ከያዙ በኋላ ሶስት ዘመናዊ ሽግግር ቀፎ የሚባለውን የኬንያ ቶፕ ባር የምንለው ነው። በእሱ ሶስት ቀፎዎች ነበሩ። ለአስር ዓመት በንብ እርባታ ጭምር እጠቀም ነበር። ሐዋሳ ላይ ደግሞ በሁሉም ቤት የአበባ ተክሎች ስላሉ የንብ መቀለብ ችግር የለም። ለአስር ዓመት በርካታ ውጤት አግኝቼበታለሁ። አሁን በከተማ ውስጥ ያለው ዛፎች
ከውጭ አምጥተን ያስገባናቸው ስለሆነ ለረጅም ጊዜ የሚቆዩ አይደሉም። ለረጅም ጊዜ የሚቆዩ የተወሰኑ ዛፎች ናቸው። ሌሎቹ ከጊዜ በኋላ የሚቀየሩ የሚያረጁ ጊዜ ገደብ ያላቸው ናቸው። ስለዚህ በጣም ለተለየ ለውበት የሚሆን ሚዲያን ላይ ካልሆነ በስተቀር ሌላው በሙሉ ወደ ፍራፍሬ ዛፎች እንዲቀየሩ እየሰራን ነው ያለ ነው። ለዚህ በዚህ ክረምት ላይ ወደ 42,000 ችግኝ አሰራጭተናል። የማንጎ፣ የአቮካዶ፣ የፓፓያ እነዚህ በከተማ ውስጥ ሁሉም ሰው የጥላ ዛፍ ራሱ ሆኖ የፍራፍሬ ዛፍ እንዲሆንላቸው። ይሄ ለረጅም ጊዜ መቆየት ይችላል። ለቤተሰብ ፍጆታ የሚሆን ራሱ እንዲያመርት ከማድረግ አንጻር ከአትክልትም አንጻር ይሁን ከፍራፍሬም አንጻር እያንዳንዱ ሰው የራሱን ፍጆታ ከገበያ ሳይሆን ከራሱ ከደጁ። አሁን የዚህ የበጋ ጊዜ እቅዳችን መሪ ቃል የነበረው ምግባችን ከደጃችን ብለን ነው ንቅናቄ የጀመርነው። በእርግጥም ለምለሚቱ ሐዋሳ ከተማ አሁን ላይ ለዘርፉ የሰጠችው ትኩረት ይበል የሚያሰኝ ሲሆን፣ ነዋሪውም ቀደም ብሎ ለአረንጓዴ ተክሎች ያለውን ፍቅር ተጠቅሞ በስፋት እየተሳተፈና በከተማዋ ለተጀመረው የምግቦን ከጓሮ ዘመቻ ንቁ ተሳታፊ ሆኗል። ሁለት መቶ ዘጠና ሰባት አባወራ ይሄ ሁሉ አባወራ በየቀኑ የሚልከው ወደ ውጭ የሚልከው ትርፍራፊ መልሶ ለህብረተሰብ ለከተማው ጠንቅ ነው የሚሆን። ስለዚህ አንደኛ በዚህ በተሰባሰበ ማህበረሰብ አካባቢ ልምዱ ቢኖር የአካባቢን ንጽህና መጠበቅ ይቻላል፣ የምግብ ዋስትናን ማረጋገጥ ይቻላል፣ አዘ ሴም ታይም የስራ ባህልን ያዳብራል። እኔ ግብርና ሙያ የለኝ አንባቢ ነኝ፣ ግን ሌሎች ያደረጉትን ነገር እኛ ማድረግ አንችልም ወይ? ስለዚህ ከዚህ በመነሳት ኦልሞስት አመት ከምናምን ይሆነዋል ከተጀመረ። በተለይ ክረምት ላይ እጅግ በርካታ የጓሮ አትክልትና ፍራፍሬ አምርተን ተጠቅመናል። ለምሳሌ አቮካዶ፣ ፓፓያ የመሳሰሉ ነገሮችን ከዚሁ እያመረትን እንጠቀም ነበር። ጎመን፣ ሰላጣ፣ እነሱ በጣም ቀላል ነገሮች ነው። እነዚህ ተክሎች እንግዲህ በሶስት ነው የሚከፈሉት። በአመት ውስጥ በወራት የሚደርሱ አሉ፣ ከአንድ አመት በላይ የሚቆዩ አሉ፣ ከሶስት አመት በላይ የሚቆዩ አሉ። አሁን የግቢ የምታያቸው ሁሉም አሉ። አንድ አመት የምንላቸው ቆስጣ፣ ሰላጣ የመሳሰሉት በአመት ውስጥ ወይም በወራት ውስጥ ደርሰው የሚያበቁ ናቸው። ሌሎች ደግሞ እነዚህ ሚጥሚጣና ይሄ አይደርቄ ጎመን ወይም ደግሞ የጉራጌ ጎመን የሚባለው ደግሞ ከሁለት አመት በላይ የሚያገለግል ነው። አይደርቄ ጎመን በየሳምንቱ ቅጠሉን እየቀነጠስ ትጠቀማለህ፣ እንደገና ያወጣል፣ ሁሌም ትጠቀመዋለህ። ሚጥሚጣም በተመሳሳይ መልኩ ሃርቨስት ታደርጋለህ፣ እንደገና ሪጀቭኔት ያደርጋል ወይም ቅጠሎች ያወጣል። ከዚያ በኋላ አብቦ ፍሬዎቹን ይቀጥላል። እነሱም አሉን። በአብዛኛው እንግዲህ ሰላጣ እኛ ገዝተን አናውቅም። ሰላጣ አንገዛም፣ ምክንያቱም እዚህ በቂ እንትኖች አሉ። ጎመንም አሁን ድሮ እንገዛ የነበረውን አሁን እየተካን ነው፣ በየሳምንቱ የምታወጣው። በአሁን ሰዓት ደግሞ የጎመን ውድነት የሚታወቅ ነው። በሳምንት ውስጥ ሁለትና ሶስት ቀን ለምግብ ፍጆታ የሚሆንህ የጎመን የምግብ መቀያየሪያ አለ። እነዚያ እንጠቀማለን። ከዚያ በተረፈ ደግሞ ቅመሞች አሉ። ስጋ መጥበሻ፣ አሪቲ የሚባለውና የመሳሰሉት ሌሎችም፣ ጠጀሳር፣ እነዚህ ቅመሞችም በጓሯችን አሉ። እነዚያን እንጠቀማለን። በዚህ አካባቢ ያልተለመደ ምንድን ነው? በሐረር አካባቢ አጡምባር የሚባል የቅመም አይነት አለ። በሶብል አይነት ነው ጭንቅላት የሚያወጣ። እነሱንም በብዙ ለበርበሬ መደለዣ የሚሆናቸው ለተለያዩ ቅመም የሚሆናቸው እንጠቀማለን። ከዚያ በተጨማሪ ደግሞ እንደምታዩት ክሪፒንግ የሆኑ ቦለቂዎች አሉ። ክሪፒንግ ምንላቸው ምንድነው? በዛፍ ላይ ተንጠልጥለው ወይም በገመድ ላይ ሆነው ቅርንጫፋቸውን በማብዛት በየጊዜው ፍሬ የሚሰጡ ናቸው እና የምታዩት ከአንድ ዓመት በፊት ጀምሮ ለሶስተኛ ጊዜ አሁን እንደገና እያበበና እየሰጠነ ያለው ይሄ ደግሞ ለትልልቁ ቦለቄ የምንለው ነው። ለሾርባ ይውላል፣ ለንፍሮ ይውላል፣ ለተለያዩ ነገሮች ከጎመን ጋር ይቀቀላል። እነዚህ መልቲ ፐርፐዝ የሆነ ተክል ነው። አሁን ደግሞ ግራፍትድ የሆኑ አቮካዶዎችን ጀምረናል። እዚች ላይ እንግዲህ ትበቅላለች ብለን እንገምታለን። ሌላው ደግሞ ሎሚ እንዳያችሁት እዚሁ አሳድገን እንትን ያልነው ነው። ለአምሮታችን የሚሆን ደግሞ አንድ ፓፓያም አለ። ቀደም ሲል እንዲያውም በስፋት እናመርተው የነበረ አሁን በቦታ ጥበት ምክንያት ያሳነስ ነው ነው
እንደምታዩት እነዚህ ዘይቱናም ለልጆች ለራሳችንም የሚሆን ከየአይነቱ ብቻ የተወሰኑ ተክሎች አሉና ዋናው ማያውን ፍላጎት ስላለኝ የመሬት በት አያግድ ባለህ ውስን መሬት የተወሰነ ምርት ማምረት ትችላለህ። አዘሰም ታይ ምግቡ ብቻ ነው እዚህ ቦታ ላይ ቁጭ ብለህ ለማንበብ ገነት ውስጥ እንደተገበ በጣም ያነሳሳል። ልጆች ያነባሉ፣ ወረቤት ያነባል፣ የፈለገ ሰው እኔ ያነብበታለሁ። እዚህ በተቀመጥኩ ቁጥር የምታገኘው ኦክሲጅን ቤት ውስጥ አሁን እኔ ቤት ውስጥ ብትገቡ ሙቀት የሚባል ነገር የለም። 24 ሰዓት ተመሳሳይ አየር ንብረት ያለው እና መነሻዎች እነዚህ ናቸው። መድረሻ ሊሆንም ይችላል ብዬ የማስበው አንደኛ ሌሎች ከኔ አሁን ከተማ አስተዳደሩ እየደገፈ ስለሆነ ወደ ሌሎች በተለይ ከኔ የተሻለ መሬት ያላቸው አክሰሱ ያላቸው ሰዎች ይወስዱታል ብዬ አስባለሁ። አሁን በተለይ እስካሁን የነበረው የከተማ አስተዳደሩ እየመጣ ያደግፈኛል። አሁን ደግሞ ሌላ የግብርና ባለሙያ እያማከረኝ ነው። ሚክስድ ቢሆን የበለጠ አዋጭ ይሆናል። የዶሮ እርባታም እዚሁ አካባቢ ቦታው ስላለ በከተማ አስተዳደሩ ድጋፍ እና በሌሎች ባለሙያዊ ድጋፍ በጣም የተሻለ ለሌሎች ሞዴል የሚችል ለእኛም ቤተሰብ ቋሚ ገቢ የሚያመጣ ማድረግ እንችላለን ብዬ አስባለሁ። ከተማዋ ይህንን መሰል ውጤት በዘርፉ እንድታገኝ ታዲያ የግብርና መምሪያው ቀደም ብሎ ስለ ከተማ ግብርና ቴክኖሎጂና አሰራር ለነዋሪው ስልጠና ብሎም ልምድ እንዲቀስም በማድረጉ አሁን ላይ ጅምሩ እንደ ጅምር አበረታች አድርጎታል። ወደዚህ ስራ ስንገባ መጀመሪያ ባክግራውንዱ እንደዛ አልነበረም። የግብርና ከተማ ግብርና ሴታፑ እንደዛ አልነበረም እና መጀመሪያ እንደ ቱል የተጠቀመናቸው ምንድን ነው ስልጠና ነበረ። ዲሞንስትሬሽን ነበረ። እያንዳንዱ ክፍል ከተማ ሰርቶ መሳት ተሰርቶ የከተማ ነዋሪ ግንዛቤ ቀስሞ እያንዳንዱ ከራሱ ግቢ አንጻር የሰሩበት ሁኔታ ነበረ። ሌላ ንቅናቄ ነበረ። እንደ ቱል የተጠቀመ ነው ይሄን ቴክኖሎጂ እያንዳንዱ ከተማ ነዋሪ ዲሰሚኔት ለማድረግ ማለት ነው። እንደዛ እያደረገን ያው የቴክኖሎጂ በየጊዜው እየተቀያየረ ነው የሚሄደው። ባደጉት ሀገሮች ይሄ የተለመደ ነው። እኛ ጋር ግን ቅርብ ጊዜ ነው እንደዚህ ሆነ የመጣው እና ከዚህ በላይም ለማሳደግ እየተሰራ ያለበት ሁኔታ ነው አለው። ብዙዎች አይተውታል። በተለይ የሐዋሳ ከተማ ግብርና የክልሉ የሲዳማ ክልል ግብርና መጥተው አይተውት እነዚህ የምታያቸው ማስቀመጫ እቃዎች ከጀርባዬና እዛ ፊት ለፊት የምታያቸው ማስቀመጫዎች እንዲሁ ማዳበሪያ ጭምር ከከተማ አስተዳደሩ የተሰጡ በረከቶች ናቸው። ባለሙያ ደግሞ የሙያዊ ክትትል አድርጋል። ለምሳሌ ሙያዊ ክፍተት ያለበት አካባቢ አንድ ግለሰብ እየሰራ ሙያዊ ክፍተት ካለ ያግዛሉ። ጠይቀውኛል፣ ምን ትፈልጋለህ? እኔ ግን ባለሙያም ስለሆን የምፈልገውን ነገር ስለማቅ መድኃኒትም ብለው አንድ በሽታ ተክሎችን ሲይዛቸው ምን መድኃኒት እንደሚያስፈልጋቸው አውቃለሁ፣ ረጫዋለሁ። እንደምታዩት መርጫም አለችኝ በአቅሟ ሁሉም ነገር የተሟላ ስለሆነ ፍጎችንም ከሌላ ቦታ ዲኮምፖዝ የሆነ ማቴሪያል አምጥቼ እዚሁ ግቢ ላይ ኮምፖስት ሰርቼ አትክልቶቹም ያለ አርቲፊሻል ማዳበሪያ በአካባቢ ፍግ እያለማ ለምጠቀመው እና የእነሱ ድጋፍ ለመስጠት ብዙ ጥረት አድርገዋል። ሰው ሰራሽ ማዳበሪያ ለመስራት የሚያስችል ነው። ያው ጣውላ ነው እና እንጨት ነው የተጠቀምነው። እንደ ሳጥን ነው የተሰራው። በዋናነት ምንድነው ከዚህ ግቢ የሚወጡ ቆሻሻዎች አሉ። በተለይ አትክልትና ፍራፍሬ ቅጠላቅጠሎች፣ ከዚህ ግቢ የሚወርድ በጣም በርካታ ቅጠላቅጠል። ስለዚህ እነዚህን እዚህ ጋር በማድረግ ወርሚን የምትባል ትላል፣ እሷም በማምጣት እዚህ ጋር እንጨምራል። ከዛ በወር ባልሞላ በወር እስከ ሁለት ወር ድረስ እጅግ በርካታ መጠን ያለው ማዳበሪያ ማምረት ይቻላል። ይሄ ለዚህ ብቻ አይደለም። በነገራችን በየከተማው በየቦታው የሚታይ የሚረግፉ ቅጠሎች፣ አትክልትና ፍራፍሬዎች ተጠቅመን የምንጥላቸው እጅግ በጣም በርካቶች ናቸው። ስለዚህ በዚህ እንሞክርና ቦታው በጣም አመቺ ስለሆነ እያስፋፋ ነው እንሄዳለን። አንደኛ እዚህ ላሉ ችግኞች እንጠቀማለን፣ ሁለተኛ ልምዱ ለሌሎች ይተላለፋል፣ ሶስተኛ እኛም ማዳበሪያውን እያዘጋጀን አሁን ያለውን የማዳበሪያ ችግር እስከሚቀርፍ ድረስ እንሄድበታለን ማለት ነው። ምርጥ ተሞክሮ ይቀርባል በየአመቱ ማለት በየሲዘኑ። ለምሳሌ አራት ወቅቶች አሉት። መኸር አለ፣ አንደኛ መስኖ፣ ሁለተኛ መስኖ፣ በልግ እየተባለ ያው አራት ወቅቶች አሉና እያንዳንዱ ወቅት ያው ንቅናቄ ይደረጋል።
በዛ ጊዜ ምርጥ ተመክሮች ይቀርባል ማለት ነው። የከተማ ግብርና በጥሩ ሁኔታ የሚሰሩ ሰዎች ያንን እንዲታደሙ ይደረጋል። ከዛ በኋላ ያንን ለምሳሌ አንዱ ክፍለ ከተማ የተሰራውን የተለየ ስራ ሌላ ክፍለ ከተማ የመጣው ግንዛቤ ጨብጦ እንዲሄድ የሚደረገው ሁኔታ አለና በዛ መልኩ ሁሉም ከተማ ነው አርከሞላ ጎደል ግንዛቤ የሚያገኝበት ሁኔታ እየተፈጠረ እየሰራሉበት ሁኔታ ነው አለው። አሁን ላይም የከተማ ግብርና ጀምረው በእጅጉ ተጠቃሚ የሆኑ የሚገኙት እነዚህ ነዋሪዎች ዘርፉን ከዚህ በላቀ መልኩ አስፍቶ በውጤታማነት ለመስራት ከተማ አስተዳደሩም የምርጥ ዘር አቅርቦትና የማስፋፊያ ቦታዎች ዝግጅት ትኩረት ሊሰጥ ይገባል ያሉ ሲሆን የከተማ አስተዳደሩ በበኩሉም በሐዋሳ የከተማ ግብርናን ከዚህ በላቀ ለማሳደግ በዘንድሮ ዓመት በንቅናቄ ደረጃ ትኩረት ሰጥቶ እየተሰራበት ነው ብሏል። ናልባት የሌሎች ከተሞች ተሞክሮ ምንድነው የሚያሳየው? ሰፕላይ ቼኑ ኦሬዲ ስቴብሊሽድ ነው እነሱ ጋር። እኛ ሀገር ግን ገና አፈር የሚሸጥልህ አስተማማኝ አፈር የሚሸጥልህ አንድ ተቋሞች ያስፈልጋሉ። ዘር የሚሸጡልህ ተቋሞች ያስፈልጋሉ። ሌሎችን ግብአቶችን አስተማማኝ የሆኑ ግብአቶችን የሚሰጡ ተቋማት ያስፈልጋሉ። አብዛኞቹ የሩቅ ምስራቅ አገሮች በዚህ ላይ ተሻገሩ። የሆነ ስራ ለመስራት ብትፈልግ አስተማማኝ የሆነ ፌል የማያደርግ በምትፈልገው ደረጃና ጥራት የምታገኝባቸው ተቋማት ሰፕላይ ቼይኗል። እኛ ጋር ሰፕላይ ቼይኑ የለም። ኦንሊ የሚደግፍህ የከተማ ግብርና የመንግስት ተቋም ነው። በሱ ብቻ መቆም የለበት። ግለሰቦች ማዳበሪያ ማቅረብ መቻል አለባቸው። ለሐዋሳ ዘር ማቅረብ መቻል አለባቸው። ችግኝ ማቅረብ መቻል አለባቸው። ሌሎቹንም ሰፕላዮች ማቅረብ መቻል አለባቸው። እዚህ ላይ እንደ ሀገርም ታስቦበት ስትራቴጂም ተቀይሶ ፖሊሲም ራሱ ድራፍት ተደርጎ የሚሰራ ከሆነ በእርግጠኝነት ኢትዮጵያ ውስጥ ይህንን ነገር ማረጋገጥ ያስፈልጋል። መንግስትም የሚመለከታቸውም እንዲሰሙኝ ይፈልገው። አንዳንዴ ያው ዘር ችግር ይከሰታል። ለምሳሌ ጀርሚኔሽን ላይ ማለት ነው። ይገዛሉ። ከገዙ በኋላ ሁሉም የማይበቅልበት ሁኔታ ነው የሚፈጠረው እና በዛ ጊዜ እኛ ደብዳቤ ጽፈን ከገዙ ያ ተቋም ምርጥ ዘር ማድር እንትን ዘር አቅራቢ ተቋም ተጠያቂ የሚሆንበት ሁኔታ አለ ይኖራል ማለት ነው። ግን በራሳቸው ይዘው ከገዙ ክሳራ ነው የሚሆነው እና እኛ ከተማ ነዋሪውን ዘር ስትፈልጉ ስም ዝርዝራቸው ወደ እኛ ጋር አምጥታችሁ እኛ ህጋዊ ፍቃድ ያላቸው ድርጅት ጋር ደብዳቤ ጽፈን መግዛት አለባቸው እያለን እየመከርናቸው ያለንበት ሁኔታ ነው አለ። በከተማው ዙሪያ አይድል የሆኑ ቦታዎች አሉ። የከተማ አስተዳደሩ ሊያስብበት ይገባል። ከግብርና ባለሙያዎቻችን ጋር በመሆን ሊያስብበት የሚገባው ምንድን ነው? እነዚያ ክፍት ቦታዎች ስርዓት የሆኑ ተሰባስበው በአንድ ላይ ሆነው ወይም በግል ተሰጧቸው ፍላጎት ያላቸው ችሎታ ያላቸው እና ፍላጎት ያላቸውን ሰዎችም ኢንክሉድ አድርገው እኔን አንድ ወጣት ወይም ደግሞ አንድ የሆነ ግሩፕ ላይ ብታስገባኝ እያስተማርሁም እየሰራሁም መጠቀም እፈልጋለሁ። የዚህ አይነት ኢንቴግሬሽን ቢፈጠር የተሻለ ይሆናል። የከተማ ግብርናው በብዙ ቦታዎች ላይ ጥረት ያደርጋሉ፣ ድጋፍ ለማድረግ ይሮጣሉ። በየቦታው ያላቸውን ተሞክሮ ከሌሎች እንዲማሩ ይመክራሉ፣ ይህን ሁሉ ያደርጋሉ። ነገር ግን የከተማ አስተዳደሩ ቦታዎችን ለይቶ ለሚሰራ ለሚያስቀምጠው አይደለም፣ ወስዶ ለሚያዩ አይደለም። በዙሪያችን በሀይቅ ዙሪያ መጠነኛ መሬቶች አሉ። መሬት አይናቅም። በአስር ካሬ ላይ ብዙ ነገር መስራት ትችላለህ። ከዚያ በላይ አስር ካሬ ስልህ እዚች የምናያትን ቦታ አሁን እዚህ ክፍት ብትሆን ሰላጣና ጎመን ብትዘራበት ለስንት ቤተሰብ ይውላል። ስለዚህ እነዚያ ሳይናቁ በእነዚያ ላይ የከተማ አስተዳደሩ ይህንን ድጋፍ ማድረግ ይኖርበታል። እንግዲህ ይዘን እየሰራን ነው ያለ ነው። ያንን 14 ሄክታሩን አሁንም በተጨማሪ እናሰፋለን ብለን ወደ 20 ሄክታር በትምህርት ቤቶች፣ በጤና ተቋማት፣ በመንግስት ተቋማት፣ መንግስታዊ ባልሆኑ ተቋማት እንዲሁም ክፍት ነው ብለን በምናስበው በማንኛውም ቦታ ራሳቸው ያ የተቋሙ ተጠቃሚዎች እንዲያለሙ፣ አለበለዚያ ደግሞ እናቶች ይህንን ማልማት የሚችሉ ልምድ ያላቸው ገብቶ እንዲያለሙ፣ ወጣቶች ገብቶ እንዲያለሙ፣ ግለሰቦች ገብቶ እንዲያለሙ
እያደረግን እየሰራን ነው ያለ ነው። ለዚህ በመሬት ላይ 20 ሄክታር አስፍተን እንሰራለን ብለን አሁን ለዚህ ለቀጣይ 3 ወር ይዘን እየሰራን ነው ያለ ነው። እንዲሁም ደግሞ 200 ሺህ ዕቃ ላይ አንዱ ዕቃ አንዳንዱ እስከ 5 እስከ 6 የሚይዝ አለ፣ ከዛ በላይም የሚይዝ አለ። እንደየዕቃው አይነት ነው የሚለየው። ስለዚህ 200 ሺህ ዕቃ ላይ አሁን በቀጣይ በሶስት ወር ውስጥ እናለማለን ብለን ይዘናል። ሐዋሳ እንደምታቋት በጣም አረንጓዴ ለምቹናት፣ ለከተማ ግብርና ደግሞ ምቹናት ከተማችን። ስለዚህ ይህንን ቀደም ብለን በንቅናቄ ጀምረናል። በሁሉም ከተሞች፣ በሁሉም አካባቢዎች፣ በሁሉም ክፍለ ከተሞች ከተማችን ውስጥ ያሉ ትምህርት ቤቶች፣ ተቋማት፣ ግቢዎች ባዶ ምንም እንዳይኖሩ በሚል በሚገባ እየሰራን ስለሆነ አሁን ለውጥ ማየት ጀምረናል። ለምሳሌ የሐዋሳ ከተማ ውስጥ ያሉት ትምህርት ቤቶች አሁን እየታረሱ ነው ያሉት። ሐዋሳ ከተማ ውስጥ ያሉት ትልቅ ተቋማት እየታረሱ ነው ያሉት። ምንም ባዶ ከተማችን ውስጥ ማለፍ የለበትም በሚል ስለዚህ ይህንን አጠናክረን ከቀጠል እነዚህን አቅሞቻችንን በሚገባ ደምረን መጠቀም ከቻል ኑሮ ውድነት ብዙ አስቸጋሪ አይሆንም። እንደ ሐዋሳ እንደ ሀገርም ሌላ ጋር የሚሄድ ቢደምር ብዬ ነው ማስበውና ብዙ እንቅስቃሴዎችን ጀምረናል። በየጊዜው ሰፊ ቁጥር ያለው የሀገር ውስጥና የውጭ ጎብኚ የምታስተናግደው ውቢቷ ሐዋሳ ከተማ ይህንን በየጊዜው ያደገ የሚመጣውን የቱሪስት ፍሰት የሚመጥን የሆቴል አገልግሎት በማዘጋጀት በኩል አበረታች ተግባራት አከናውናለች። ለዛሬም በገጻችን የቱሪስት ቆይታን ከሚያሳድጉ ምክንያቶች አንዱ የሆነውን የሆቴል አገልግሎት አሰጣጥ ብሎም ዝግጁነት፣ እንዲሁም ሆቴሎቹ ለሐዋሳ ምን ይዘውላት መጡ የሚለውን በመጠኑ ልንመለከት ወደናል። ለዊን ስታነሳ ከሐዋሳ ጋር ነጣጥ ለማንሳት ከባድ ነው የሚሆነው። እንደምታውቀው ሐዋሳ የ50 ምናምን ዓመት ታሪክ ያላት ከተማ ነች። እድገቷ ደግሞ እየተፋጠነ የመጣው አሁን ካሳለፍናቸው 20 ዓመታት በኋላ ነው ተብሎ ነው ብዙ ጊዜ የሚታሰበውና በ20 ዓመታት ምናምን ላይ ደግሞ የለዊን ኢንቨስትመንት ከተማ ውስጥ አሉ ከሚባሉ አንጋፋ አገልግሎት ሰጪ ተቋማት አንደኛውና የመጀመሪያው ነው ወይም ፈርቀዳጅ ነው ብለን ነው የምንወስደው። ስለዚህ ለከተማውን ብለው የሚመጡ በርካታ የሀገር ውስጥ የሚሆን የሀገር ውጭ ቱሪስቶች መዳረሻቸው አብዛኛው ለዊ ነው። ሆቴሉ ያው አንደኛ ለከተማው በትልቅ ደረጃውን የጠበቀ ኢንተርናሽናል ሆቴል፣ ብዙ እንግዶች ፎሪነሮች ከውጭ የመጡ እንግዶች እንዲያርፉ ትልቅ ቦታ ዝግጅት አደረገናል። አሁን እኛ ቤት እዚህ በቋምነት ተቀጥረው የሚሰሩት 89 ሰራተኞች አሉ። እንደ ከተማ ለአካባቢ ሰዎች ለአካባቢ ስራ አጥ ለነበሩ ሰዎች ትልቅ የስራ ገበታ ከፍተን ስራ እየሰሩ ይገኛሉ። ሌዊ ሆቴሎችና ሪዞርቶች በኢትዮጵያ በርካታ የተለያዩ አገልግሎቶችን የሚሰጥ ተቋም ነው፣ በአገልግሎት ዘርፍ ላይ ማለት ነው። ከዛ መካከል አንዱና ዋነኛው ይሄ የምናየው ሌዊ ሪዞርታችን ነው። ሌዊ ሪዞርት ሐዋሳ በርካታ አገልግሎቶችን ይሰጣል። የፓርኪንግ አገልግሎት አለው፣ ኢንተርኔት ዋይፋይ አለው። የአልጋ ክፍሎቻችን በጣም የተዋቡና ዘመናዊ የሆኑ አልጋ ክፍሎች አሉን። ከዛ በተጨማሪ ደግሞ የምግብና መጠጥ አገልግሎት አለን። ምግብና አገልግሎትን ስንሰጥ ምንድነው የሀገር ውስጥም የሀገር ውጭም ምግብም መጠጦችም አገልግሎት እንሰጣለን። ከዛ በተጨማሪ ምንድነው ሐዋሳ ሐይቅ ዳርቻ ላይ እንደመሰራቱ የጀልባ አገልግሎት አለን። በጣም የሚያማምሩና ውብ የሆኑ ጀልባዎቻችን አሉ፣ ሬዲ ናቸው እንግዶቻችንን ለማስተናገድ። ከዛ በተጨማሪ ደግሞ ምናልባት ሌዊን እንደ ሌዊ ሆቴል ወይንም የሪዞርት አገልግሎት ማንኛውም ተቋማት ሊሰጡ ይችላሉ። ግን እኛን እንደ ሌዊ ምን ለየት ያደርገናል የሚል ሀሳብ ይዞ ማኔጅመንቱ አሁን ካለው ነባራዊ ሁኔታን እኛ ቀድመን የተረዳን በሚመስል ሁኔታ የባህልና የተረት ቤት አለን። ያ ተረት ቤቶቻችን ምንድነው አባቶቻችን ለሚመጡ ለትውልዱ የኢትዮጵያን ታሪክ ያስረዳሉ፣ ተረትን ይናገራሉ፣ ልጆችም እንዲናገሩ ደግሞ አቅም ይሆኗቸዋል። ያን በማድረግና ትውልድን በማነጽ የሚገኝ ኃላፊነት የሚሰማው ተቋም ነውና ይሄን እንደ ተጨማሪ አገልግሎት እንሰጣለን። ሌላ ተቋማት ላይ ከሚገኙ በተጨማሪ ሆቴላችን ያው ሙሉ የሆቴል ሰርቪስ ነው የሚሰጣው። በጥቅሉ ያው በትንሹ ከካፌ ጀምሮ
ከካፌ ጀምሮ ሬስቶራንት አለን ያው እንታዩት ሬስቶራንት አለን ባር አለን እና ደረጃቸውን የጠበቁ ኢንተርናሽናል የሆኑ ሩሞች አሉን ብዙ እንደውም ብዙ ጊዜኛም ቤት የሚያርፉት ፎሬነሮች ናቸው የውጭ እንግዶች ናቸው የሚያርፉትና ደረጃቸውን የጠበቁ ለተስተኑ ሩሞች አሉን ከዛም አልፎ ስብሰባ አዳራሽ አለን ለሰርግም ሆነ ለልደት ተራስ ላይ ቶፕ ተራስ ላይ ሳይድ ተራስ ላይ እነዚህ ቪአይፒ ሩሞች አሉን እንግዳ ማን ነው በርዝዴይ የሚከበርበት ቦታ በጥቅሉ ሆቴል ለስታር ሌቭል ደረጃ ያሉ ሆቴሎች የሚሰጡ አገልግሎት ሙሉ እና ከዛ በላይ ሰርቪስ ይስጠን እንገኛለን ብዙ አይነት ከስተመር ይመጣል እንዳልኩ ከውጭም ከሀገር ውስጥም ብዙ ወኪንግስትም ያው ከተማ ሆቴሉ ያለው ሰንተር ላይ ስለሆነ ብዙ ወኪንግስቶችም አሉን እና የመጡት በሙሉ ያው ማድረግና ማስተናገድ ባለ መልኩ አስተናግደን ደስተኛ ሆኖ በዙ ቀጥሉ እና ያ መቼም ሰርቪስ ኤሪያ ላይ ትንንሽ ኤረሮች ትንንሽ ምስተኮች አጠፉምና ለዛም እንደ ቤተሰብ ኮመንት አርጎን ቤታችን ነው ቤቱን ወደናል እና ስፔሻሊ በተለይ ሩማችን እኛ ቤት ያደረሰው ሌላ በተደጋሚ ሌላ ታደረሰ ግቢያችንን ብታዩት ራሱ ከተፈጥሮ ጋር በጣም የተቆራኘ ነው ማለት ኢንቫይሮንመንታሊ በጣም ሃይሊ ፍሬንድሊ ነን በእናልባት ለዚህ ማሳያ ለሚሆነን የሚችለው የኛ አልጋ ክፍሎች እንኳን ሲገነቡ ሩም ውስጥ ዛፍ አለ በሚገርም ሁኔታ ማለት ነው የትም ቦታ ላታዩ የምትችለው አልጋ ክፍሎቻችን ስር ዛፍ ሳይቆረጥ ነው የተገነባው ከዛ በተጨማሪ ደግሞ አሁን አዳርጅስ የሰራናቸው ሬስቶራንቶች መሃል ላይ ብታዩ እንኳን ዛፎች ተተክለውበታልና ዛፍን መንከባከብ ወይንም ተፈጥሮን መጠበቅ የሌዊ የህልውና ጉዳይ ነውና ከዛ አንግል አንጻር ነው ያ ደግሞ ምንድነው ብዙ ጥቅሞች አሉት አንደኛ ዛፍን አካባቢን መጠበቅ ብቻ አይደለም ቱሪስቱ እዚህ ጋር መጥቶ ባይመገብ እንኳን ይሄን ቦታ አይቶት በጣም ትልቅ እርካታ ነው የሚሰማቸው ስለዚህ ለኛም እንደ ገቢ ምንጭም ነው ለዊን سنቀይረው ከተማውን ታሪክን ቀይራለን ብለን ነው እናምነው ሃይቁ ላይ ስክራፍቲንግ ድረስ መዝናኛ ሊሆን መናፈሻ ሊሆን የሚችል ራፍቲንግ ፕሮፖዝ አድርገን ለመስራት ያሰብነ ነው በጣም ራሱ እንደነቻለ የተደራጀ ፋውንቴን ከሃይቁ ሰርኩሌት የሚያደርግ ምንም የሃይቁን ሳይድ ኢፌክት የሌለው ለመስራትና የሰዎችን አትራክሽናል ሳይት ማስፋት ስራዎችን ለመስራት ያሰብነና ያለነው ከዛ ባለፈ በተለያየ ያጋጣሚ ከተማውን ለማስተዋወቅ የራሳችን መኪና የራሳችን ቱር ጋይደር አመቻችተን የመንቀሳቀስ ስራዎችን እንሰራለን ስለዚህ እዚህ የመጣ እንግዳ ለዊን ብቻ አይደለም አውቆም ይሄደው ሙሉ ከተማውን አውቆ ስለሚሄድ ለዛ አገልግሎት ስንሄድ ለቱር ሰርቪስ አገልግሎት ስንሄድ በየ ካልቸር ባህና ቱሪዝም ቢሮዎች ልንገባ እንችላለን ከተማ አስተዳደር ላይ ልንገባ እንችላለን ኢንዱስትሪ ፓርኮች ላይ ልንገባ እንችላለን ሆቴሎች ላይ ልንገባ እንችላለን አስፈላጊውን የሆነ መረጃ ቱሪስቶች እንዲያገኙና ከተማዋን ዲቴል አውቀው የሚሄዱበትን አግባብ እንዲፈጥሩልን ከነዛ ሳፖርት እንፈልጋለን ማለት ነው የከረንሲ ጥራት አለ ስፔሻሊ አሁን አሱ የዛን ይሄ ቤቱ ሲከፈት ኦርደር ያደርግነው ቃስ ሲለው ያልመጣቃል ከከረንሲ ጥራት መንግስት ከጎናችን ሆኖ ከረንሱን ቢያስተካክልና ያን የምናገኝ ኦፖርቹኒቲን ቢያዘጋጅን ቢያመቻችልን እኛ ከምናስበውና ከምንጠብቀው በላይ የተቻለና ጥሩ ነገር ዘንና አስተካክሰርተን ለማድረስና ለመዘጋጀት ከዛም አልፎ እንግዶቻችንና ያከባዩን አይደለም የውጭውን ያከባዩን እንግዳ ራሱ ከዛ ባለፈ መልኩ ለማስተናገድ ዝግጁ ነን ትከሻችን ሰፊ ነው ለሥራ ሁሉ ያው በፍቅር በዘበያው እኔው ኢንዱስትሪ የገባሁት አሁን ነውና ኢንዱስትሪው ስለምወደው ነው ለዚህም የገባሁት በጣም ደስተኛ ሆኜ ነው የገባሁት ግን ደስተኛ ሆኜ እንድቀጥል መንግስት ሁሌ የምንጠይቀው ነገር ብቻ ከጎኑ ነው ቢደግፍልን የተሻለና በተሻለ መልኩ ለመስራትና ሰርተን ነው ለማዘጋጀት ዝግጅት ለነ ያለነውኛ ዝግጁ ነን እኛ ሌዊ ሆቴሎችና ሪዞርቶች አዋሳ ላይ ምናልባት በቁጥር 5 መድረሳቸው ለከተማዋ የቱሪዝም እድገት ሆነ የገቢ ምንጭን ለማሳደግ ከፍተኛ አስተዋጽኦ ምናልባት ከዚህ ቀደም አብዛኛው የአዲስ አበባ ወይንም የውጭ ቱሪስት ሲመጣ ወደ አዋሳ ሌዊን ብሎ የሚመጡ እንግዶቻችን በጣም በቁጥር የሚገለጹ አይደሉምና ይሄን ደግሞ ከተማ አስተዳደሩም ሆነ ክልሉ እንደ መልካም አጋጣሚ መጠቀም መቻል አለበት ብዬ አስባለሁ። ይሄን ኢንዱስትሪ ባላብቱ ብቻውን ሊሸሽገው ወይንም ሊሸከመው አይችልም። የከተማ አስተዳደሩም ሆነ ክልሉ መንግስት ከጎናችን በሐሳብም ሆነ በተለያዩ ስራዎች በማምጣት ሊሆን ይችላል
የሚዘጋጁ ስብሰባዎች ወደ ከተማ ወደ ክልሉ እንዲሆኑ በማድረግ እነዛን ደግሞ የመጡ ስራዎችን በማከፋፈልም ሊሆን ይችላል። አንዳንዴ ደግሞ መጥቶ በሐሳብ እንዴት ናችሁ በረታችሁ የሚለውንም እንደውም ሁሉ ጊዜ ባይመቻቸውም እንትን ባይለው በሆነ በኢንቨስትመንት ፎረሞች አጋጣሚ ላይ ከጎናችሁ የሚለውን ነገር ቢለን ለኛ አቅም ይሆናል።